ቀናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ተወዳጁንና ምርጡን ሽሮ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የሽሮ ጡን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ቲማቲም ዘይት ሽሮ ሽሮ እኔ ምጥኑን እየተጠቀምኩት ባለን መስራት እንችላለን ጫው መከለሻና ቃሪያ ናቸው በመጥበሻው ላይ ሽንኩርቱን አደርግና በራሱ ውሃ አበስለዋለሁ ሽንኩርቱ በራሱ ውሃ እንደዚህ በስል ካለልን በኋላ አሁን ደግሞ ያዘጋጀነው ነጭ ሽንኩርት እናስገባና አብረን እናቁላላቸዋለን ሽንኩርቱና ነጭ ሽንኩርቱን እንደዚህ በደንብ ካቁላላናቸው በኋላ አበቂ ነው የምንለውን ዘይት እናስገባና ደግሞ በዘይቱ አብረን እናቁላላቸዋለን ሽንኩርቱንና ነጭ ሽንኩርቱን እንደዚህ በዘይቱ አብረን ጥብስ ካደረግናቸው በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን ቲማቲሙ ከሽንኩርቱና ከዘይቱ ጋር እንደዚህ በደንብ ከተቆላላለን በኋላ አሁን ደግሞ በቂ ነው የምንለውን ሽሮን እናስገባለን ከዛ ምንም ውሃ ሳናደርግ ሽሮውን ከቲማቲሙና ከሽንኩርቱ ጋር አብረን ጥብስ እናደርጋለን ሽሮውን ምንም ውሃ ሳናስገባ እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ውሃን ከልሳለን አሁን ደግሞ በቂ ነው የምንለውን ጨው እናስገባና እናዋህዳቸዋለን አሁን ደግሞ መከለሻ አስገባለሁ በመጨረሻም ያዘጋጀሁትን ቃሪያ አስገባለሁ ይሄን ይመስላል የኔ ፈጣንና ምርጥ ሽሮ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ